ሰውን ዛሬ መጥራት ፈልጋለሁ። ዛሬ ነው ዝጉባኤ ተገኘሁት። የናዝረቱ ኢየሱስን የኔ ንጉስ ማድረግ ፈልጋለሁ። ጌታን መቀበል ፈልጋለሁ የምትሉ ሰዎች አላችሁ? ለእናንተ ብጸልይ ደስ ይለኛል። ጌታ ኢየሱስን አላውቅም ነበር፣ ዛሬ ግን የኔ ንጉስ እንዲሆን ፈልጋለሁ፣ እንድትጸልይልኝ ፈልጋለሁ የምትሉ ሰዎች ውስጥም ሊሆን ይችላል ውጪ ብትነሱ ጸልይላችኋለሁ። ጌታ ኢየሱስን የኔ ንጉስ አደርጋለሁ፣ የኔ ጌታ አደርጋለሁ የምትሉ ሰዎች ፈጠን ብላችሁ ብትነሱ ለእናንተ አስቀድሜ መጸለይ ይፈልጋለሁ። ከተለያየ ሃይማኖት ውስጥ የመጣችሁ ኢየሱስ ሃይማኖት ሳይሆን ህይወት ስለሆነ ከዚህ በፊት እዚህ የመጣችሁ ሳትሆኑ እንግዳ የሆናችሁ አዲስ የሆናችሁ ሰዎች ብቻ ነው ወደዚህ ምጋብዛችሁ። በፊት የመጣችሁ ሳይሆን ሌሎች እንግዳ የሆናችሁ ሰዎች ለእናንተ መጸለይ ይፈልጋለሁ። ከዚህ በፊት ያልመጣችሁ እዚህ ቦታ እንግዳ የሆናችሁ ሰዎች ኑ። ተራሮችን የዘለለ አድማሳትን ያካለለ ጥላው ሲሸሽ ወደ ማታ ፍቅር ጠራኝ የኔ ጌታ የኔ ናርዶስ በመዓዛው ያንን መዳፍ ተመኘች ተከተልኩት ሁሉን ትቼ የኔ ናርዶስ በመዓዛው ያንን መዳፍ ተመልክቼ ተከተልኩት ሁሉን ትቼ የሳሮኖ ያገኘሁት ምድረ በዳ ስለ ፍቅር ታምሜያለሁ በመስቀል ታክሜያለሁ የኔ ቆንጆ የኔ በዛ በመዓዛ ያንን ተከተልኩት ሁሉን ትቼ የኔ ናርዶስ በመዓዛው ያንን መዳፍ ተከተልኩት ሁሉን ትቼ የሳሮኑ ጽጌረዳ ያገኘሁት ምድረ በዳ ስለ ፍቅር አመሚያለው በመስቀል ታክሜ የኔ ናርዶስ በመዓዛው ልቤዛ ያንን መዳፍ ተከተልኩት ሁሉን ተራሮችን የዘለለ አድማሳትን ያካለለ ጥላው ሲሸሽ ወደ ማታ ፍቅር ጠራ የኔ ጌታ የኔ ናርዶስ ያንን መዳፍ ተከተልኩት ሁሉ እልልታ ይገባል፣ ጭብጨባ ይገባል። ኢየሱስ ጌታ ነው። ይገርማል በጣም። ኢየሱስን ንጉሥ አድርጋችሁ ለመሾም ነው? ምን የሚያክል ሕዝብ ዛሬ ወደ ኢየሱስ እንደፈለሰ በጣም ክብር ይገባል። Gaitan gaitan ale
አስገቧቸው ተጋ ተጋ ያሉ ፈጥኖ እዛ በኩል የቆሙት መንገድ ላይ ያሉት እንደዚህ ሊገቡ አርጓቸው ጋና ላንተ ይሁን ጌታ ሆይ አንተናንተናለ ጌታን ጌታናለ ልቤ ጌታን ጌታናለ አንተናንተናለ ልቤ አንተናንተናለ ቶሎ ቶሎ ቦታ እንደዛ አስዟችሁ ጠጋ ጠጋ ብላችሁ ተቀበሉ። ቦታ ስለሌለ ክብር ለኢየሱስ ይሁን። አሜን ነው። በጣም ብዙ ሰዎች ነው ዛሬ ወደ ኢየሱስ የመጡት። 592 ሰው 592 ሰው ወደ ኢየሱስ። ክብር ይገባል። ያንሳል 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 ያንሳል። በሻሸመኔ ከተማ ዛሬ 592 ሰው የናዝረቱ ኢየሱስን አምኖ ለመዳን እድል አገኙ። ከፍተኛ ጩኸት ከልልታ ጋር ለኢየሱስ እየቱ ጀግና ነው እጁን ያልሰጠ ኢየሱስን አይቶ ያልተነከተ ሊከተል ያላለ ማነው? ኢየሱስ ክብር አሸናፊ ነው። ከጫፍ ስልጣን ማረከ በፍቅር አበረከከ። ምን አይነት ፍቅር ነው እንጃ ሰገደ ያለ ጠመንጃ። La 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 ጨምሩለት ለኢየሱስ እልልታ። ከጫፍ ስንቱን ማረከ በፍቅሩ አበረከከ። ምን አይነት ፍቅር ነው እንጃ ሰገደ ያለ ጠመንጃ። ዛሬ ማንኛው ምርግማን ከናንተ ላይ ይሰበራል። ቦታ ሞልቶ እስከ በር ድረስ ኢየሱስን ለመቀበል ብዙዎች በጉጉት መጥተዋል። እንደዚህ አይነት የሚያስደስት ቀን ታይቶ አይታወቅም። ክብር ለኢየሱስ ይሁን። የጌታ የኢየሱስን ዝና ሰምታችሁ የመጣችሁ ዛሬ የናንተ ቀን ነው። ከህይወታችሁ በሽታ ይሰበራል። እርግማን ይሰበራል። አሜን ነው። አሜን ነው። እናንተን ወደዚህ የጋበዛችሁ የናዝሬቱ ኢየሱስ ይፈውሳችኋል። ወደዚህ የጠራችሁ ኢየሱስ ነጻ ያወጣችኋል። አሜን ነው። እርግማን ከዘመናችሁ ይሰበራል። በሽታ ከዘመናችሁ ይሰበራል።
በፍጥነት ቤተሰብ እናንተ ነጻ ይወጣል፣ አገራችሁ ነጻ ይወጣል። እናንተ ቤተሰብ መካከለ ያለ ሁሉ እርግማን ይሰበራል። እግዚአብሔር ቤታችሁ ነጻ ይወጣል። አሜን ነው። ዘራችሁ ሁሉ ነጻ ይወጣል። ቪሳራማሽላቦሴንታራማንዶ ለላባባያሪያ ሁሉ ሰዎች ይዘረጋል። እናመሰግናለን እግዚአብሔር ሆይ፣ እነዚህ ዛሬ የሚባረኩበት ቀን እንዲሆን፣ ነጻ የሚወጡበት ቀን እንዲሆን። ዊላ ባሳ ሰባራ ዲያማንዶ ሎራ ዲያማሪያ ዳማሱ ፕሮዳባያ ሊሳና ረባንቶ ሸላባ ዲያማሴ ክሬቬዲያ ዊላ ባዶ ባላ ረባሳ ዳማንዶ Lisa mandu rabashia ze baba yanama We tu bani so rubara barabashani Yemotin awaj kenante ishrallo Amen Oh se bere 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 Kazare jemro zare mettayutin gibtsawyanen lela gzia tayu የሚያስጨንቃችሁ ማንኛው ነገር ከዚህ በኋላ በህይወታችሁ አይደገምም። አሜን አሜን ነው። አሜን ነው ወይ? አሜን። ጆቻችሁን አንሱና እኔ የምለውን ከኔ ጋር ትላላችሁ በታላቅ ድምጽ። ጌታ ሆይ፣ ዛሬ ጀምሮ ህይወቴን ዘመኔን ላንተ ሰጥቻለሁ። አንተ ጌታ እንደሆንክ በልቤ አምናለሁ፣ በአፌም መሰክራለሁ። ያንተን ጌትነት ለዓለም ሁሉ አውጃለሁ። ስሜን በህይወት መዝገብ ላይ ጻፍልኝ። ልጅ አድርገህ ስለተቀበልከኝ አመሰግናለሁ። ሃሌሉያ። 592 ሰዎችን ለጠራው ለኢየሱስ፣ ወደ ራሱ ለሳበው ለኢየሱስ ከፍተኛ ክብር ይገባል። ሃሌሉያ። አሜን ነው። አሜን ነው ወይ? ማንንም እናንተን እዚህ ቤት የጋበዛችሁ የለም፣ ኢየሱስ ነው የጋበዛችሁት። ከዛሬ ጀምሮ በሽታ ከእናንተ ላይ ይሰበር፣ እርግማን ይሰበር። ጋሽ እርሶ ኬት ነው የመጡት? አሳሳ ነው። ከአሳሳ ስሞት ማን ነው? ጀዋሮ። ጀዋሮ ጀዋሩ። ከዚህ ሰዓት ጀምሮ መርገም ከአንተ ላይ ይሰበር። አሜን። አንቺ ስማዬ ኬት ነው የመጣሽው? ጅማ። ከጅማ ስምሽ ማን ነው? አልፊያ። አልፊያ ምንድነው ሃይማኖትሽ? ሙስሊም ነ። ሙስሊም ነሽ? እስኪ እኔ ነኝ። በጌታ በኢየሱስ ስም አንተ ነፍስ ገዳይ ሂድ! Yes. ሂድ ሂድ ሂድ። Thank you Lord. ክብር ለኢየሱስ ይገባል። ኢየሱስ ነጻ ያወጣል። አሜን አሜን አሜን። ኢየሱስ ነጻ ያወጣል። ከእስራት ይፈታል። አሜን ነው ወይ? አንቺ ስኬት ነው የመጣሽው? ኮፋሌ። ከፎሌ። ስምሽ ማን ነው? ቆፍቱ። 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 ዛሬ ያንቺ ቤተሰብ በሙሉ ነጻ ይወጣል። አሜን። እሺ። አሜን። ከማን ጋር ነው የመጣሽው? ገነት። በጌታ በኢየሱስ ስም የእናንተ ቤተሰብ ነጻ ይወጣ። አሜን። እርግማን ከእናንተ ላይ ይሰበር። አሜን። እስኪ ከኔ ጋር ጸልዩ። አንድ ደቂቃ ልጸልይላችሁ ፈልጋለሁ። መተት፣ ድግምት፣ አስማት፣ በሽታ፣ ጭንገፋ በኢየሱስ ስም የተሰበረ ይሁን። የተሰበረ ይሁን። አሜን። እንኳን ደስ አላችሁ። በብዙ ጭብጨባና አክብሮት ኢየሱስን እያከበራችሁ ተቀበሏችሁ። ክራይስት አርሚ፣ ክራይስት አርሚ፣ ክራይስት አርሚ ኢትዮጵያን ይመልከቱ። ከክብር ወደ ክብር እንለወጣለን።